This report looks at what's been happening in Western Tigray zone over the በመሰረቱ ሪፖርቱ የሚያረጋግጠው ነገር በመዕራብ ትግራይ ህዝብ ላይ ምን እየተፈጸመ እንደሆነ ባለፈው ዓመትም ተመሳሳይ ይዘት ያለው ሪፖርት ይፋ አድርገናል። ይህኛው ሪፖርት ለየት የሚያደርገው በመዕራብ ትግራይ ህዝብ ላይ እንደ አዲስ እየተፈጸመ ያለውን ወንጀልና በተለየ መንገድ መፈጸሙን ማሳየቱ ነው። ለዚህም በቂ ማረጋገጫ ሰነዶችን ይዘናል። ባለፈው ዓመት የተፈጸመውን ግፍ የሚያሳይ ነው። ሂዩማን ራይትስ ዎች ከቀናት በፊት ባወጣው ሪፖርት በመዕራብ ትግራይ ህዝብ ላይ የሚፈጸመው ዘግናኝ ግፍ ከፕሪቶሪያው ስምምነት በኋላም ቢሆን ተጠናክሮ መቀጠሉን አስተውቋል። በተለይም የአማራ ታጣቂዎች የመዕራብ ትግራይ ህዝብን ለማጥፋት የጀመሩትን ዘመቻ ሪፖርቱ በማስረጃ ይፋ አድርጎታል። ሰሞኑን የሂዩማን ራይትስ ዎች ሪፖርት ወንጀል ፈጻሚ አካላትን ቁልጭ አድርጎ ያሳየና ከፕሪቶሪያው ስምምነት በኋላም ቢሆን በተለይም በመዕራብ ትግራይ ህዝብ ላይ የጄኖሳይድ ወንጀል ተጠናክሮ መቀጠሉን በማስረጃ ያስቀመጠ ሪፖርት ነው ሲሉ የህግ ምሁሩ አቶ ሙስጠፋ አብዱ ይናገራሉ። ፋኖ እና ሚሊሻዎቹም የአማራ የተለያዩ ኃይሎችም ጭምር እየፈጸሙት ያሉት ወንጀል በዝርዝር ያስቀምጠዋል። አጠቃላይ ይዘቱ ስታዩ እጅግ ዘግናኝ የሆኑ ቶርቸሮች፣ ማሰቃየት ጭምር፣ ግድያዎች ጭምር ያካተተ ሪፖርት ነው። አሁንም በትግራይ ሲቪሊየንስ ኢትኒክ ክሊንሲንግ እስካሁን ድረስ ብሎ መጠርታቸው ትንሽ ሌጋሊ ማነጋጋሪ ሊሆን ይችላል። ጄኖሳይድ ኢቨን በሪፖርቱም ገልጸውታል። በኢንተርናሽናል ሎው ዲፋይን ባይደረግም የሚል ያስቀመጡት ፓራግራፍ አለ። ቤዚካሊ ግን እየተፈጸመ ያለው ኢትኒክ ክሊንሲንግ፣ ቶርቸር፣ ግድያዎች አሁንም ከፕሪቶሪያ ስምምነት በኋላ የተፈጸመ ድርጊት መሆኑን እጅግ አሳዛኝ ያደርገዋል። በተለይም የኢትዮጵያ መንግስት ሪፖርቱን አልቀበልም ለማለት ካስቀመጣቸው ምክንያቶች ውስጥ ሪፖርቱ ፖለቲካዊ ይዘት አለው ማለቱ ተቀባይነት የሌለው ነው ይላሉ አቶ ሙስጠፋ አብዱ። ፖለቲካዊ ይዘት ያለው ብሎ ነው በመቃወሚያው የገለጸው። አስቢው፣ ዓለም አቀፍ ገለልተኛ ተቋም የተባለን ድርጅት መርምሮ አረጋግጦ ታማኝነት ባለው መልኩ ያወጣውን ሪፖርት ፖለቲካዊ ይዘት ሊኖረው አይችልም። ሲጀምር ሂዩማን ራይትስ ዎች ከዚህ የሚያተርፉት ፖለቲካዊ ሚሽንም የለም። ተቋሙም ኢንዲፐንደንት ተቋም ነው። ምን ፖለቲካዊ ተልእኮ ሊኖረው ይችላል ብለሽ ብታስቢ ግን በጣም አስገራሚ ነው። ሊሆንም የማይችል ለፕሪቶሪያ ስምምነት ስፖይለር ከመሆን በስተቀር ባለመቀበል የሰጡት መግለጫ ተገቢ አይደለም። የኢትዮጵያ መንግስት በትግራይ ስለተፈጸሙ ወንጀሎች ገለልተኛ አጣሪ ቡድን ገብቶ እንዲያጣራ የከለከለ በሚገኝበት በዚህ ወቅት እንደዚህ ያሉ የህዝብን ስቃይ የሚያጋልጡ ሪፖርቶች ሲወጡ አልቀበልም ማለቱ ደግሞ በርካቶች ላይ የተጠያቂነት ጉዳይን እንድንጠራጠር ያደርገናል ብለዋል። እነዚህ ያደረጉት ጥፋት እኛም እንቀበለዋለን ነው ዲፌንስ ምታደርግላቸው። እኛም እጃችን አለበት፣ የእኛ ተላላኪ ናቸው፣ እኛ የሰጠናቸው ሚሽን እየፈጸሙ ነው የሚል እየነገሩና ያሉት ሶ እየተፈጸመ ሁለት ነገር ነው የሚይዘው። አንዱ በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል እንቀበለዋለን እሰየው እያሉን ነው፣ ሀዘናቸውም እየገለጹልን አይደለም። ሁለተኛው ደግሞ በምዕራብ ትግራይ እየተፈጸመ ያለው ወንጀል እናውቃለን፣ አዎ፣ ግን እንከላከልላቸዋለን ነው። ያ ደግሞ ተገቢ አይደለም። በተለያዩ ጊዜያት በትግራይ ህዝብ ላይ የቀጠሉ የሚገኙት ወንጀሎች የተለያዩ ሪፖርቶችና የሰብአዊ መብት ተቋማት ማጋለጣቸው የዓለም ህዝብ የወንጀሉን ጥልቀት እንዲገነዘብ ያደርጋል ያሉት አቶ ሙስጠፋ አብዱ የዓለም ማህበረሰብ ከሪፖርት በዘለለ አፋጣኝ እርምጃ በመውሰድ የትግራይ ህዝብን ስቃይ ሊያስቆም ይገባልም ብለዋል።